ጽንፈኝነት የወለደው ፈተናዎች ቢገጥሙንም ፈተናዎችን ወደ እድል በመቀየር የብልጽግና ጉዞአችንን እናስቀጥላለን ሲሉ አቶ የድጋ ሲሳ የአማራ ክልል እስልምና ጉዳዮች ምክር ቤት ትላንት ማምሻውን ይፋዊ መግለጫ ሰጠ በወርቁ አይተነው ስም የተመዘገበ ባለ ፎቅ ህንፃ የመኖሪያ ቤት በአራጅ ሊሸጥ ነው በኢትዮጵያ ኤሌክትሪክ ኃይል ያልተቀናጀ አሰራር ድርጅቱ 12 ቢሊየን ብር በላይ ገቢ አቷል ተባለ ሰባት ሚሊየን ኢትዮጵያውያንን አደጋ ላይ የጣሉ ያልፈነዱ ፈንጂዎችን የማምከን ሥራ ሊጀመር ነው ሰላም ጤና ይስጥልኝ የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የአቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ ጽንፈኝነት የወለደው ፈተናዎች ቢገጥሙንም ፈተናዎችን ወደ እድል በመቀየር የብልጽግና ጉዞችንን እናስቀጥላለን ሲሉ አቶ ይርጋ ሲሳይ ገለጹ ጽንፈኝነት የወለደው ፈተናዎች ቢገጥሙንም ፈተናዎችን ወደ እድል አቅማችንን ወደ ውጤት ተግዳሮቶችን ወደ ስኬት በመቀየር የብልጽግና ጉዞችንን እናስቀጥላለን ሲሉ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይ ገለጹ አቶ ይርጋ ሲሳይ በአማራ ክልል የተለያዩ አካባቢዎች የተካሄዱ የድጋፍ ሰልፎችን አስመልክቶ መልእክት አስተላልፈዋል እንደ ክልል ጽንፈኝነት የወለደው ፈተናዎች ቢገጥሙንም ፈተናዎችን ወደ ዕድል አቅማችንን ወደ ውጤት ተግዳሮቶችን ወደ ስኬት በመቀየር በመተሳሰብና በወንድማማችነት እጅ ለእጅ በመያያዝ ሕዝባችንን ከጎናችን በማሰለፍ የብልጽግና ጉዟችንን እናስቀጥላለን ብለዋል ሀገራዊ ለውጡን የወለደው የብልጽግና ፓርቲ የሀገራችንን ፖለቲካዊና ኢኮኖሚያዊ ስብራት በዘላቂነት መፍታት የሚቻለው ሀገራዊ አንድነታችንን በሚያጠናክርና በወንድማማችነት በእህትማማችነት ማዕቀፍ ውስጥ በማየት ሁሉን አቀፍና ዲሞክራሲያዊ መፍትሄ ማምጣት እንደሚቻል በጽኑ ያምናል ብለዋል አቶ ይርጋ ሲሳይ በተከታይ መረጃ የአማራ ክልል እስልምና ጉዳዮች ምክር ቤት ትላንት ማምሻውን ይፋይ መግለጫ ሰጠ በዚህ መግለጫው ባለፉት ስምንት ወራት በአማራ ክልል በመንግስትና በታጣቂ ቡድኖች መካከል የተፈጠረው ግጭት ህዝቡን እጅግ የከፋ ዋጋ እያስከፈለው መሆኑን ገልጸዋል በዋናነት በሙስሊሞች ላይ እየደረሰ ያለው ግፍ መፈናቀል ዘረፋ መታገትና መገደል ከጊዜ ወደ ጊዜ እየተባባሰ በመሄድ ላይ ይገኛል ብለዋል ሌላ ትርጉም እንዳይሰጠው ብለን በወደ ሰፊነት ብንታገስም ጉዳዩ ከቀን ወደ ቀን ንጹሐን ዜጎችን በማገትና በመሰወር እንዲሁም በመግደል የክልሉን ህዝብ በተለይ ሙስሊሙን ማህበረሰብ መከራ ውስጥ ጨምሮታል ብለዋል መግለጫው እንደ ማሳያም በቀን 297 ሰባተኛው ወር 2016 ዓ ም በባሕር ዳር ከተማ ቀበሌ 14 የመብሪቅ ሶላት ሰግደው ወደ ቤታቸው በሚሄዱ አማኞች ላይ ማንነታቸው ያልታወቁ የታጠቁ ኃይሎች አራት የአንድ ቤተሰብ አባላትና አንድ ጎረቤታቸውን በመግደል ተሰውረዋል በ 8 ሰባተኛ ወር 2016 ዓ ም በጎንደር ከተማ ማክሰኝት አካባቢ አራት ሙስሊሞች ተገለዋል በ 29 ሰባተኛ ወር 2016 ዓ ም በሞጣ ከተማ አንድን ወጣት ካገቱ በኋላ ቤተሰቦቹን በማስፈራራት 300 ሺህ ብር ተቀብለው ታጋቹን በአሰቃቂ ሁኔታ ገለው ጥለውታል በቢቸና ከተማ በቀን 26 7ኛ ወር 2016 ዓ ም ንጹሐን ባልና ሚስትን ለምን ለመንግሥት ግብር ከፈላችሁ ተብለው በግፍ ተገለዋል ምክር ቤቱ በአጠቃላይ በተለያዩ ቦታዎች ባለፉት ስምንት ወራት ከ8 በላይ ሙስሊሞች መገደላቸውን በ10 ሺዎች የሚቆጠሩ ሙስሊሞች መፈናቀላቸውን 47 ሰዎች መታገታቸውን ከ260 በላይ ዘረፋዎች መፈጸማቸውን አሳውቋል ይህን ዘረፋ ብዙ ሥቃይና እንግልት መገደልና መፈናቀል በጽኑ እናወግዛለን ብሏል ይህንን እኩይ ተግባር ለማስቆም መንግሥት ሰላማዊ የክልሉ ሕዝብ የሌላ እምነት ተከታይ ወገኖች የሃይማኖት አባቶች እንዲሁም ጉዳዩ የሚመለከታቸው አካላት በሙሉ የበኩላቸውን እንዲወጡ ሲል ምክር ቤቱ ባወጣው መግለጫ ጥሪ አቅርቧል በቀጣይ መረጃ በወርቁ አይተነው ስም የተመዘገበ ባለ ሦስት ፎቅ ሕንፃ የመኖሪያ ቤት ባሕራጅ ሊሸጥ ነው ዘመን ባንክ በባለ ሀብቱ ወርቁ አይተነው ዩኤ ዘይት ፋብሪካ ንብረትነት የተመዘገበና ባንኩ ለሰጠው ብድር በመያዣነት ይዞት የነበረውን መኖሪያ ቤት ባህራች ሊሸጥ መሆኑን አስታውቋል መኖሪያ ቤቱ በአዲስ አበባ ከተማ በየካ ክፍለ ከተማ ውስጥ የሚገኝ ባለ ሦስት ወለል ሕንፃ ሲሆን 1403 ካሬ ሜትር ስፋት አለው ባንኩ ከአንድ ወር በኋላ ግንቦት 2ለ 2016 ዓ ም ለጨረታ የሚቀርበው ይህ ህንፃ 627 ሚሊየን ብር የመነሻ ዋጋ ወጥቶልታል ጨረታው የሚካሄደው የጨረታ ሰነዱን በበላይነት የሚቆጣጠረው በዘመን ባንክ ዋና መስሪያ ቤት ውስጥ ሲሆን ባንኩ አሸናፊ የሚሆኑ ተጫራቾች የግዢውን ዋጋ ግማሽ የሚደርስ ብድር ሊያገኙ ይችላሉ ብለዋል በአዲስ አበባ ቦሌ ሩዋንዳ ዋና መስሪያ ቤቱን ያደረገው ደብሊኤ ዘይት ማጣሪያ በአምስት ቢልየን ቢሊዮን ብር ኢንቨስትመንት በ2013 ዓ ም ነበር የተከፈተው በጠቅላይ ሚኒስትር አብይ አህመድ ተመርቆ ሥራ የጀመረው ይህ ፋብሪካ ወደ ሀገር ውስጥ የሚገቡትን የተቀነባበሩ ዘይቶችን እንደሚተካ ተስፋ ተጥሎበት የነበረ ቢሆንም ፋብሪካው ከአንድ ዓመት በላይ ምርት ማምረት አለመቻሉ ተመላክቷል በሌላ መረጃ በኢትዮጵያ ኤሌክትሪክ ኃይል ያልተቀናጀ አሰራር ድርጅቱ 12 ቢሊየን ብር በላይ ገቢያቷል ተባለ ስድስተኛ ዙር ሶስተኛ ዓመት የህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በዛሬ ሁለት በ2014-15 በጀት ዓመት የኢትዮጵያ ኤሌክትሪክ ኃይል ማስፋፊያ መስመሮችና ማከፋፊያ ጣቢያዎች ፕሮጀክት አፈጻጸምን በተመለከተ በክዋኔ ወዲት ውጤት መሠረት ሪፖርት በዛሬ ሁለት ቀርበዋል በቋሚ ኮሚቴው በቀረበው መረጃ መሠረት የኢትዮጵያ ኤሌክትሪክ ኃይል የኢትዮጵያ ኤሌክትሪክ አገልግሎት ተቋማት በጋራ ባለመስራታቸው በአማካይ ከ1 ቢሊዮን 27 ሚሊዮን ብር በላይ ዋጋ ያለው ኃይል ለሀገር ውስጥና ለውጭ ገበያ አለመቅረቡ በሪፖርቱ መነሳቱን ለማወቅ ተችለዋል በተጨማሪም ቋሚ ኮሚቴው በኦዲት ግኝቱ መሠረት የተቋሙ ዋና ስራ አስፈጻሚ ምላሽ እንዲሰጡባቸው በርከት ያሉ ጥያቄዎችን አቅርቧል ከነዚህም ውስጥ የአላማጣ ኮምቦልቻ ለገጣፉ 230 ኪሎ ቮልት የኤሌክትሪክ ኃይል ማስተላለፊያ መስመር ግንባታ ሲከናወን በዲዛይኑ መሠረት ስለመከናወኑ ክትትል ባለመደረጉ የተፈጠሩ ስህተቶች እንዲሁም በበጀት በተባለው ጊዜ አለመጠናቀቅ በሚያጋጥሙ ስርቆቶች ዙሪያና ሌሎች በርካታ ሥራዎች በደረጃው ልክ ለምን አልተጠናቀቁም የሚሉ ይገኙበታል በምክር ቤቱ የቋሚ ኮሚቴው አባላትና ድርሻ አካላት ጠንካራ አስተያየቶችንና በርካታ ጥያቄዎችን ያቀረቡ ሲሆን የተቋሙ ተወካዮች ምላሽ ለመስጠት ሲሞክሩ ተስተውሏል የኢትዮጵያ ኤሌክትሪክ ኃይል ወጪውን የማያውቅበትና ያልመዘገበበት ፕሮጀክት አለ የተባለም ሲሆን በውጭ ምንዛሬ የተገዙና ቁጥራቸው በውል የማይታወቁ ከግንባታ የተረፉ ቁሳቁሶችም ካለ ጥቅም ሳር በቅሎባቸዋል በሚል በተቋሙ ላይ ትችት ተሰንዝሯል በሌላ መረጃ ሰባት ሚሊየን ኢትዮጵያውያንን አደጋ ላይ የጣሉ ያልፈነዱ ፈንጂዎችን የማምከን ሥራ ሊጀመር ነው የመከላከያ ሚኒስቴርና የመንግሥታቱ ድርጅት የፈንጂ አምካኝ ግብረ ኃይል በኢትዮጵያ በተደረጉ ጦርነቶች የተቀበሩ ያልፈነዱ ሰባት ሚሊየን ኢትዮጵያውያንን አደጋ ላይ የጣሉ የተቀበሩ ፈንጂዎችን የማምከን ሥራ ሊጀምር መሆኑን ለማወቅ ተችለዋል። በትግራይ ክልል በፈረንጆች 221 እና 223 በተቀበሩ ፈንጂዎች 625 ሰዎች መሞታቸውን የመንግሥታቱ ድርጅት የፈንጂ አምካኝ ሪፖርት አመላክተዋል በአፋር ክልል 300 ሰዎች በአማራ ክልል 262 ሰዎች በተመሳሳይ ሕይወታቸውን አጥተዋል ሲባል የትግራይ ክልል ባለሥልጣናት ግን ባለፉት ሁለት ዓመታት ብቻ ከአንድ ሺህ በላይ ሰዎች በዚህ አደጋ መሞታቸውን ገልጸዋል የፈንጂ አምካኝ ግብረ ኃይሉ በ2023 ከ7 ሚሊየን በላይ ኢትዮጵያውያን ለተቀበሩ ፈንጂዎች ተጋላጭ መሆናቸውን የገለጸ ሲሆን ግብረ ኃይሉ በትግራይ አማራና ሶማሌ ክልሎች ከ700 ሺህ በላይ ሰዎች ያሉበትን አካባቢ ለማጽዳት 10 ሚሊየን ዶላር እንደሚያስፈልገው ገልጸዋል ፈንጂ የጦር መሳሪያዎችን ለማስወገድ ዘመቻው በሰሜን ኢትዮጵያ የሚገኙ ትምህርት ቤቶች ቅድሚያ እንደተሰጣቸው ተመላክተዋል በመጨረሻም ከአንድ 10445 አራት መቶ አርባ አምስተኛው የኢድ አልፈጥር በዓል ጋር ተያይዞ የበዓሉ የኢድ ሶላት ተጀምሮ እስከሚጠናቀቅ በአዲስ አበባ ከተማ ለተሽከርካሪ ዘግ የሆኑ መንገዶችን የአዲስ አበባ ፖሊስ አስታውቋል በዚህም መሰረት ከፒያሳ በቸርችል ጎዳና ወደ ለጋር የሚወስደው መንገድ ቴድሮስ አደባባይ ላይ ከጎተራ ማሳለጫ ወደ ስታዲየም የሚወስደው አጎና ሲኒማ ላይ ከሜክሲኮ ወደ ለጋሃር የሚወስደው መንገድ ሜክሲኮ አደባባይ ላይ ከብሔራዊ ቤተ መንግሥት ወደ መስቀል አደባባይ የሚወስደው መንገድ ፓርላማ መብራት ላይ ከኦሎምፒያ ወደ መስቀል አደባባይ የሚወስደው መንገድ ኦሎምፒያ አደባባይ ላይ እናታች እንዲሁም ግራና ቀኝ ከመገናኛ ወደ ኡራኤል ቤተ ክርስቲያን የሚወስደው መንገድ 22 መስቀለኛ መንገድ አካባቢ ከጥቁር አንበሳ ሼል ወደ ለጋር የሚወስደው መንገድ ጥቁር አንበሳ ሼል አጠገብ ከሲግናልና ከአቧሬ ወደ ካዛንቺስ ስሚወስደው መንገድ አቧሬ ሴቶች አደባባይ ላይ ከመስቀል ፍላወር ወደ መስቀል አደባባይ የሚወስደው መንገድ ጋዜባ አደባባይ ላይ ከቂራ በአዲሱ መንገድ ወደ ቂርቆስ ቤተ ክርስቲያን የሚወስደው መንገድ ቂርቆስ ቤተ ክርስቲያን መገንጠያ ላይ ከጌጃ ስፍር በሰንጋተራ ወደ ልጋር ለሚመጡ አሽከርካሪዎች ሰንጋተራ 460 የጋራ መኖሪያ ቤት አካባቢ ካብነት በጌጃ ስፍር ወደ ብሔራዊ ቲያትር የሚወስደው መንገድ ጎማ ቁጠባ አጠገብ ከተክለ ሃይማኖት አካባቢ በሜትሮሎጂ ወደ ብሔራዊ ቲያትር ሜትሮሎጂ መስሪያ ቤት ላይ ከተክለ ሃይማኖት አካባቢ በጥቁር አንበሳ ሆስፒታል የኋላ በር ወደ ብሔራዊ ቲያትር ለሚሄዱ ጥቁር አንበሳ ሼል ድሬንስ አካባቢ ከተክለ ሃይማኖት አካባቢ በጎላ ሚካኤል ውስጥ ለውስጥ ወደ ለጋሃር ለሚሄዱ አሽከርካሪዎች ጎላ ሚካኤል መስቀለኛው መንገድ ላይ ይለፍ ለሌላቸው ተሽከርካሪዎች ደግሞ ከሌሊቱ 10 ሰዓት ጀምሮ ዝግጅቱ እስከሚጠናቀቅ ድረስ ዝግ ይሆናል መላው እና አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ ፖሊስ ጥሪውን አቅርበዋል የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ